ከስምንት ወራት በላይ በግንባታ ላይ የሚገኘው የመስቀል አደባባይ የመኪና ማቆሚያ ፕሮጀክት እየተፋጠነ ነው። የመስቀል አደባባይ የመኪና ማቆሚያ ፕሮጀክት ሲጠናቀቅ 1400 መኪኖችን ለማቆም ያስችላል። በውስጡም 24 ሱቆችን፣ 6 ዲጂታል የማስታወቂያ ሰሌዳዎችን ይዟል። የአዲስ አበባ ንግድና ማህበረሰብ ምክር ቤት በፕሮጀክቱ የተሳተፉ ላሉ አመራሮችና ሰራተኞች የምሳ ግብዣም አድርጓል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ምክትል ከንቲባ ወይዘሮ አዳነች አበቤ የመስቀል አደባባይ የመኪና ማቆሚያ ፕሮጀክት በጥሩ አፈጻጸም ላይ እንደሚገኝ ገልጸዋል። የከተማችንን ገጽታ በመቀየር ትልቅ ሚና አለው። ስለዚህ ፕሮጀክቱ በተሟላ ሁኔታ በሚያልቅበት ጊዜ ለሁላችንም ጥቅም፣ ለሁላችንም ተጨማሪ እሴትን በማምጣት በኩል ትልቅ ሚና ያለው ፕሮጀክት ስለሆነ ይሄ ገብቷችሁ እንደዚህ አይነት ስራ ለሀገራችን ሲሰራ ለከተማችን ሲሰራ ዝም ብለን አንመለከትም። ልናመሰግንና ልናበረታታ ይገባል። ወደ ሌሎች ፕሮጀክቶችን መስፋት ይገባዋል ብላችሁ እንዲህ አይነት እውቅና ለሰጣችሁ ሁሉ ደግሜ በራሴና በከተማው አስተዳደር ስም ላመሰግናችሁ እወዳለሁ። የመስቀል አደባባይ ፕሮጀክት ሲጠናቀቅ በሚፈለገው ልክ አገልግሎት መስጠት እንዲያስችል ይሰራልን ብለዋል ምክትል ከንቲባዋ። የመስቀል አደባባይ ፕሮጀክት እንደ ሌሎች ፕሮጀክቶቻችን ተሰርቶ በአስተዳደርና በአጠቃቀም ምክንያት ምንም አይነት እጸት እንዳይገኝበት አስፈላጊውን ጥንቃቄ አድርገን ለታለመለት ዓላማ በትክክል መዋል እንዲችል በጋራ መረባረብ አለብን። ተጨማሪ ፕሮጀክቶቻችንም ተባብረን እውን እናደርጋለን። በአስተዳደሩም በኩል የተለያዩ ልምዶችን ቀምረን ውብ አድርገን እንጠቀምበታለን። በመስቀል አደባባይ የመኪና ማቆሚያ ፕሮጀክት ግንባታ የተሳተፉት የቻይና ኮሚኒኬሽን ኮንስትራክሽን ካምፓኒ ምክትል ስራ አስኪያጅ ዊ ፕሮጀክቱ በተያዘለት ጊዜ እንዲጠናቀቅ የአዲስ አበባ ከተማ አስተዳደር እያደረገ ያለውን ተግባር አድንቀዋል። ፕሮጀክቱ በጥራት እንዲጠናቀቅ እንሰራለን ነው ያሉት። መንግስት እንዲሁም የከተማ አስተዳደሩና ሌሎች የሚመለከታቸው ባለድርሻ አካላት ለፕሮጀክቱ ግንባታ መሳካት በትኩረት እየሰሩ ነው። እኛም ለፕሮጀክቱ ስኬት ጠንክረን እየተጋን ነው። ወደፊትም በኢትዮጵያ እንዲሁም በመዲናይቱ አዲስ አበባ ውስጥ ሀገሪቷን ለመለወጥ በሚሰሩ የልማት ስራዎች ላይ በንቃት እንሳተፋለን። እንደ ሪፖርተራችን ሰናይት ንጉሴ ዘገባ የመስቀል አደባባይ የመኪና ማቆሚያ ግንባታ ሲጠናቀቅ 24 ሰዓት በደህንነት ካሜራ የሚጠበቅ ሲሆን ለበርካታ ዜጎች ደግሞ የስራ ዕድል ይፈጥራል ተብሎም ይጠበቃል።